መጀመሪያ ገብ ሲመጣ ሁለት እህቶች ይጭምራሉ ተኛን እንደዚህ በላያችን ላይ በረራ ገብ የሚባል መላክት ወደ አንተ እየመጣ ነው ሲላይ ስዞር የበረረ መጣ ሽፉ እያለ እየበረረ መጣ እንደ ጀት ከሚ በኋላ ሴት ሴት ነቢ ነው የምትመጣው ከደቡብ አፍሪካ ከ1 800 ዓመት በኋላ እውነት ለመናገር በደንብ ማየት መጸለይ በየአይማኖታችሁ በጣም አተኩራችሁ ብትጸልዩ አምላክ የኔ ነቢይነት ይነግራችሁ ታይም ሰው የተፈጠረው በአጠቃላይ ፍጥረታት ሙሉ የተፈጠሩት በአምስት ደቂቃ ነው አጆናጎ ሶሊና ሶሎ የመጀመሪያው ነቢይ ሶሎ ነው ጎቢና ጎቦ እነህ ስድስቶቹ በስድስት ዓመታቸው ከሰባት ሚሊዮን ዓመት በፊት ነው የተፈጠሩ አራት መላእክቶች ኤፍሮኤል ገብሪል እና ሚካኤል ግን በእኛ ሃይማኖት ብዙ ስንከራከር ስለማይፈቀድ ነው እንጂ እኔ ለንግግር ፈርቻ አይደለም ለምን መቶ አቶ ትችላላችሁ ስድስት ሰዎችና ሶስት ሴጣኖች ተፈጠሩ መላእክቶቹንም ሴጣኖችም ወደ መንፈስ ተቀየሩ ከዛ በአምስተኛው ደቂቃ ራሱ እራሱ እግዚአብሔር ወደ መንፈስ ተቀየሩ እግዚአብሔር ማለት እንደውም የመጽሐፍ ቅዱስ ቋንቋ አይደለም ሲጀመረ አሁን ግን ለሰው ልጅ ላለው ለምድር የተፈቀደውና አምላክ ባርኮ የፈቀደው ፍቅር ሲዘመን አሁን ወደ ክርክር ውስጥ እየገባ አይ ወደ ክርክር ውስጥ አለም እየገባ አዲሱ ነገር አልታየኝም ነው አንዱ ዴት አዲስ ነገር አልታየኝም በሌላው ላይ ቆሽሿል

ሰላም ጤና ይስጥልኝ የኛ ቲቪ አድማች ተመልካቾቻችን እንደምናላችሁ ዛሬም እንደተለመደው እንግዲህ በስቱዲያችን አንድ እንግዳ ጋብዘንላችኋል ስለዚህ እንግዳ ማነው ነው የሚለውን ከራሱ አንድ በት የምንሰማ ይሆናል ለሚዲያ እንግዲህ አዲስ እንግዳ አይደለም ለእኛ ለቤታችንም አዲስ ሰው አይደለም ግን ማህበረሰቡ ላይ እጅግ በጣም ብዙ ጥያቄዎች ስለተነሱ እነዛን ጥያቄዎች ተንተርሰን እሱ ምላሽ እንዲሰጥባቸው እዚህ ስቱዲዮ ጋብዘነዋል እንግዳችን እንኳን እንደናመጣ እንኳን መልካም ለአንተ እንግዲህ ራስህን አስተዋውቅ ማለት ትንሽ ከባድ ነው የሚሆነው ግን ምናልባት ለማያቀ ሰው ካለ ማን እንበል እኔ ነቢ ደምሳስ የፍቅር ሃይማኖት መስራት ፍቅር ሲዝም ሃይማኖት እንግዲህ አዲስ ሃይማኖት ነው በዚህ በሶስት ወርና በአራት ወር ውስጥ በጣም ጥሩ እውቅና አግኝተዋል ብሎም በአገር አልፎ በአለም አቀፍ ደረጃ እየሰራ እንገኛለን ን ወደ ፍቅር በፍቅር ላይ በብዙ መልኩ በፍቅር ማሰብ ማሰላሰልና ማገናዘብ እንድችሉ አሰባችሁን አመለካከት ግንዛቤና እይታች ወደ ፍቅር የሚመጣበት ሃይማኖት ነው ወደዚህ ቤት መጡ በብዙ መልኩ ትባረካላችሁ ትድናላችሁ ትፈወሳላችሁ መልካም የመጀመሪያ ጥያቄ እናደርገውና ስለ ፍቅር ሲዝም በአጭሩ እንዴት መጣ አሁን ምን አይነት ደረጃ ላይ ነው ያለው የሚለውን በአጭሩ ንገረን ፍቅር ሲዝም አሁን በጣም በብዙ መልኩ ያው መጀመሪያ የምታወቅ ስራ ነው አንድ ዛፍ ተክለ ነው ወይም ተክል ተክለ ነው በአንዴ አያድግም ፍሬም አያፍራ እንደዛ ሁሉ አሁን እድገት ላይ ነው ያለው መጀመሪያ በሰው አይምሮ ውስጥ የመግባት የምታወቅ እናም ሰዎች እንዲያስቡ ማድረግ ከነበሩበት ጥላቻ በፍቅር የማሰብ ከነበሩበት አሉታዊና ጨለምተኛ አመለካከትና ግንዛቤ ቀስ እያሉ የነበሩበትን ስህተታቸውን ስሜታዊ ማንነታቸውን ትተው አምላክን የመፍራት ችሎታቸው እያደገ በየሃይማኖቱና በየብሄሩ በየአካባቢው ያሉ ሰዎች እንደዛ አይነት ሀሳሰብ ውስጥ የመጡ ነው ብዙ ሰዎች ደግሞ እኔ ከመጠው በኋላ ብዙ ሰዎች ተቀይረዋል ምክንያቱም መለስ ብለው ወደ ህሊ ናቸው ወደ ራሳቸው ተመልሰዋል ዛት ስዋይ እንግዲህ ከመጣው በኋላ ነው እንደነ ያሉ ህፃኖች እንኳን የመጡትና አገር ውስጥም ሆነ እኔ ከመጣው በኋላ ፍቅር ሲዝም ስል ኢትዮጵያና መቀሌ ብሎም የእጅ ምልክት ኦርቶዶክስ አሳየ ከዛ በኋላ ወደ ፍቅር ሲዝም በማለት ቦረና ምንድነው ዝናብ የቆመበት ቦታ ዝናብ ዘነበ ወደ ብራዚል ወደ ቱርክ ሲሪያ እና ኡጋንዳ አለም አቀፍ ደረጃ ነው ፍቅር ሲዝም አሁን እያሳየ ያለው አለምን እንደ አዳራሽ አድርጎ ነው የሆነ አንድ አዳራሽ ውስጥ ሆኖ ሳይሆን እንደ አዳራሽ አድርጎ ብዙ ነገሮች እያሳየ ነው ማገናዘብና ማስተዋል ለምትችሉ መጸለይ ለምችሉ አምላክን መፍራት ለምትችሉ በእውነት አስተውላችሁ እኔ ትክክለኛ ነቢ መሆኔን ማወቅ ትችላላችሁ በጣም በተደጋጋሚ እንግዲህ የተለያዩ ኢንተርቪዎችን እያየው ነበርእና እኔ ብቻ ነኝ ያለሁት ነቢይ ከአንድ ዓመት በፊት ነው ሌላው ነብይ የነበረው ከዚህም በኋላም ከአንድ ሺ በኋላ ነው የሚመጣው ነብዮች በየአንዳንድ ሺ ዓመት ነው የሚመጡት የሚል ኢንተርቪው ሰጥተሃል እና ነብይ ለመሆንክ ምን ማረጋገጫ ምን ማስረጃ አለ በአንድ ሳይሆን በአምስት መቶ በአንድ ሺ በሁለት ሚሊዮን ይችላል ከኔ በኋላ ሴት ነቢይ ነው የምትመጣው ከደቡብ አፍሪካ ከአንድ ሺ ስምንት መቶ በኋላ አንድ ነቢይ በአምስት መቶ በመቶም ሊሆን ይችላል የመጣው ለምሳሌ ሂንዱዝም ቡዲዝም ሲኪዝም ጁዲዝም ሁሉ ሃይማኖቶች ነብይ መተው ነው ነቢይ ሲመጣ አዲስ ሃይማኖት ነው የሚመጣው አዲስ እውቀት እምነት መጽሐፍ ብሎም ሃይማኖት ይዞ ነው የሚመጣው እንጂ የሆነ ክርስቲያን ሆኖ ካቶሊክ ሆኖ ጴንጤ የሆኖ ሙስሊም ሆኖ ነቢ ሊመጣ አይችልም ነቢ ማለት ማህበረሰቡ ላይ የነበረውን ጥላቻ ሊቀይር የሚችል አዲስ ህግ ይዞ ይመጣው ህጉ ደግሞ መጽሐፍ ይሆናል እውቀት ይሆናል አዲስ አሳሰብ ይሆናል ከአምላክ የመጣ አዲስ መንፈስ ይሆናል መንፈሱ ደግሞ በእውቀት ነው የሚሆነው ስለዚህ ያ እውቀት ደግሞ ቅዱስ መጽሐፍ ነው የሚሆነው ስለዚህ በነበረበት ሃይማኖት ከሆነ ሊቀየር አይችልም ሰው የሚቀየረው አለም ልጠፋስትል ሰው ሊቀየር የሚችለው ሀሳብ ውስጥ የተጠላሸ ነገር መጥፎ ነገር ስለገባ ያንን ሊቀይር የሚችል ነገር አዲስ እውቀት ይዞ ስለሚመጣ ግዴታ መጽሐፍ ይሆናል ግዴታ ከዛ ውጭ ግን ነብይ ነኝ ብሎ የሚመጣ አሁን የምናያቸው ሀሰተኛ ነቢዎች ናቸው በአለም ላይ በአጠቃላይ እንደዚህ የምናያቸው በተለያየ መልኩ እያየናቸው ናቸውም ያሉ ያሉ እውነት ለመናገር በደንብ ማየት መጸለይ በየሃይማኖታችሁ በጣም አተኩራችሁ ብትጸልዩ አምላክ የኔ ነብይነት ይነግራቸዋል እንዳጠቃላይ ነብይ መሆኔን ለማረጋገጥ እንግዲህ የእናንተ የጸሎትና ከአምላክ ጋር ያላችሁ ሙጠኝነት ይወስነዋል ጸሎትና መትጋት አንድ አዲስ ነቢይ ሲመጣ አዲስ መጽሐፍ አዲስ ሃይማኖት አዲስ የሆነ ነገር ይዞ ነው የሚመጣው ብለህናል ሌሎች ኢንተርቪዎች ላይም በደንብ ሰምቻለኝ ይሄንን አንተ ይዤ የመጣው የምትለውን አዳዲስ ነገሮች ስቲን ጋር አዲስ የምትላቸውን አንደኛ አዲስ ይሄንን ይዤ መጥቻለሁ ሁለተኛ አዲስ ይሄንን የሆነ ነገር ይዤ መጥቻለሁ አዲስ ይሄንን መጽሐፍ ይሄንን አዲስ ነው አለም ላይ ያልነበረ ግን ከምድር ፍጥረት ጀምሮ አዲስ ነው ፍቅር ሲዝን ምድር ስትፈጠር ጀምሮ ምን ይመስላል ሁሉ ነገር አካሄዳችን ህጋችን የጸሎት የፈውስ ሁሉ ስልታችን ቅዱስ ፍቅር መጽሐፍ ቴሌግራም ላይ አ00 ሰብስክራይብ ያለው ገብታችሁ ማየት ትችላላችሁ የራሳችን መጽሐፍ ላይ ፓርቷና ፓርቱ አልቋል ሌሎቹም የተጻፉ ያሉት እኔ ድረስ የመጽፉ ስልጣንና መብቱ ከአምላክ ስለተሰጠኝ ማለት ነው እናም ይህ ሃይማኖት በብዙ መልኩ የሚለይባቸው መንገዶች አሉ እኛ ጋር አዲስ መሆናቸውን የምናውቅ ከፍጥረት ጀምሮ ለምሳሌ እኛ ጋር ምድር ስትፈጠር ጀምሮ ብዙ ሚዲያ ላይ ሰምታቸዋል አዲስ ነው አዲስ የምትለውን ነገር አንድ አዲስ የምትለውን ነገር ሁሉ ነገር አዲስ ነው ለምሳሌ ከኝ በእኛ ሰው የተፈጠረው በአጠቃላይ ፍጥረታት ሙሉ የተፈጠሩት በአምስት ደቂቃ ነው ሌላ ሃይማኖት ላይ የተለያየ ቀናት ይላል በመጀመሪያው ደቂቃ ላይ የተፈጠረው በአጠቃላይ ዩኒቨርስ ፕላኔት በነገራችን ላይ ሌላ ኢንተርቪው ላይ ያዩ ነበር በሶስት ደቂቃ የሚል በሶስት ደቂቃ የተፈጠረው ሰው ድረስ ያለው ነው ከዛ መላእክቶች በአራተኛው ደቂቃ መጀመሪያ ላይ በአምስተኛው ደቂቃ ደግሞ ወደ መንፈስ ተቀየሩ የተፈጠሩት መላእክቶች እና ሴጣኖች ወደ መንፈስ የተቀየሩበት ነው ስለዚህ በአምስት ደቂቃ ውስጥ ኮምፕሊትድ ሆኗል ዩኒቨርስ በአጠቃላይ ተፈጥሮ ሁሉ ነገር ኮምፕሊትድ የሆነ ነው አንድ ይሄ ነው ሰው በሶስት ደቂቃ ውስጥ መፈጠሩ ከዛን ሙሉ አለሰው በሶስተኛው ደቂቃ ነው ሰው ስድስቱ ሰዎች በእኛ አጆናጎ ሶሊና ሶሎ የመጀመሪያው ነቢ ሶሎ ነው ጎቢና ጎቦ እነህ ስድስቶቹ በስድስት ዓመታቸው ከሰባት ሚሊዮን ዓመት በፊት ነው የተፈጠሩት እነህ ስድስቶቹ በዛ ሰዓት ሲፈጠሩ በተመሳሳይ ሶስት ሴጣኖች ተፈጠሩ ሳኮም አይምሮን የሚገዛ ሴጣን ሀሳባችንን የሚገዛ ሴጣን ማለት ነው ተግባራችንን ደግሞ ወደ መጥፎ ተግባር እንድንሰራ እንድናከናውን እና እንድንፈጽም የሚያደርገን ሴጣን ሳኩር እና ሁለቱንም አጠቃለው የሚገዛው ሴጣን ካሱም እነኝን ሴጣኖች ደግሞ የምናባርበት ደግሞ ሌላ መንገድ አምላክ ፈጠረል መላእክቶች አራት መላእክቶች ፍቅሮኤል ኤፍሮኤል ገብርኤል እና ሚካኤላን በመጥፎ በመመኘት በማሰብ ስለሌሎች አሉታዊ ነገሮች ሁሉ አይምሯቸ ሲገባ ይህንን ወደ ህሊናችን ተመርክዘን አምላክን ፈርተን እያሰብ ና እያሰላስልን ስንተገብር ፍቅሮይል የሚባለው ሴጣን ነው ፍቅሮይል ነው የሚያድ ነው ማለት ነው ስለዚህ ፍቅሮኤል ኤፍሮኤል ገብርኤል እና ሚካኤል እነ መላእክቶች ሳኮም ሳኩርና ካሶም የሚባሉትን ሴጣኖች ያድንልናል ማለት ነው ውስጣችን የነበረውን መጥፎ አመለካከትና ሀሳብ ወደ ቀና ማንነት እንድንሸጋገር ወደ ህሊናችንና አምላክን መፍራት እንድንችል ያደርጉናል እሺ ሰዎች ከመፈጠራቸው እና አለም በአምስት ደቂቃ ከመፈጠሩ ውጭ ሌላ አዲስ ነገር የምትለው በዛው አያይዝህ ደግሞ በመጽሐፍ ቅዱስ ሰው እንግዲህ በእግዚአብሔር አምሳል ተፈጥሯል የሚል በእግዚአብሔር አምሳል ተፈጥሯል የሚል ቃል አለ መጽሐፍ ቅዱስ ላይ በሳይንሱ ደግሞ የዝግመተ ለውጥ ውጤት ነን ከጅንጀሮ ነው ወደ ሰውነት የተቀየር ነው አለ። በሌሎች በሌሎችም ሁሉም መነሻ አላቸው ሰው ካፈር ነው የተሰራው የሚል እምነት አለ ሀሳብ አለ ያንተ ሰው እንዴት ነው የተሰራው እነዚህ በሶስተኛው ደቂቃ የተሰሩት ስድስት የምትላቸው ሰዎች ከአፍሪካ እና ከተለያዩ ቦታ የዋልካቸው ስድስት ሰዎች በምን አግባብ ነው የተሰሩት ወይም ደግሞ በምን አግባብ ነው ሰው የሆኑት እኛ ጋር እንግዲህ በሌሎች ሃይማኖት በአንዳንዶቹም ከአፈር ከውሃ ምናምን ከጎን ከአዳም ከእሷ ጎን ምናምን ተፈጠረ ምናምን ይባላል በሌሎች በእኛ ጋር አይደለም በብዙ ታሪክ ታሪኮች በጦርነት በብዙ ነገር ጠፍተው ነው የመጀመሪያዎቹ በፊት የነበሩት ነቢያቶች ከ 1 ስ ዓመት በፊት ገልፀውታልን ያልኩት ይህ በብዙ ነገሮች ታሪኮች በብዙ መልኩ በጦርነት በነበረው የአገዛዝ ስርዓት እና ሀገሮች ራሳቸውን ለማጋነን ብለው የጨመሩበት የተለያዩ ታሪኮች ስላሉ ነው ትክክለኛው ግን ይሄ ነው ሰዎች ከሶስት አይነት ዝርያ ባይፈጠሩ ኑሮ አሁን ያለ ነው የሶስት ዝርያ ነው ሰዎች በሶስት ዝርያ ከመፈጠራቸው በፊት ምን ነበሩ መጀመሪያ ማለት እንደ ሳይንሱ ከሆነ አሁን ሳይንሱ ጅንጀሮ ነበሩ ይላል በዝግመተ ለውጥ ከሰባት ሚሊዮን ዓመት በፊትም ሰው ራሱ ሰው ነው የተፈጠረው ምንም አይነት የዝግመተ ለውጥ ይሄ ሳይንስ ነገር ተፈጠረ ማለት ማለት ነገር ማንሳት መከራከር ይቻላል እኔ ነገር ሲቀይሩት ነው ማንኛውም ሰው የትኛውም በዚህ አጋጣሚ መናገር የምፈልገው የትኛውም ሰው ቴዎሎጂስትም ማንኛውም ሰው መከራከርም ካስፈለገ ይቻላል ግን በእኛ ሃይማኖት ብዙ ስንከራከር ስለማይፈቀድ ነው እንጂ እኔ ለንግግር ፈርቻ አይደለም ለምን መቶ አቶ ትችላላችሁ እና በዚህ አጋጣሚ ልጠሩኝ ትችላላችሁ ተጠራቃቅማችሁ በየአይነቱ ልጠሩኝ ትችላላችሁ መልክ መልክትን ካስተላለፍክ ሰዎች ሲፈጠሩ መጀመሪያ ምድር ተፈጠረች ብላል እንግዲህ በአምስት ደቂቃ ውስጥ ሙሉን ተፈጥሯል በሁለቱ ደቂቃ ውስጥ እንደተፈጠረ በኋላቀን በእናንተ ሃይማኖት ብቻ በሁለት ደቂቃ ውስጥ ምድር ተፈጠረች ከዛን በሶስተኛው ደቂቃ ሰው ተፈጠረ ከዛን ውሃና የተለያዩ ነገሮች በአራትና በአምስተኛው ደቂቃ ተፈጠረ እያልክ ነው በአምስት ደቂቃ ውስጥ ሙሉ ነገር ስለተፈጠረ ማለት ነው ወይም ልጨርሰው በመጀመሪያው ደቂቃ ፀሐይ ከዋክብት በአጠቃላይ ፕላኔቶች እና በምድር ላይ የምታያቸው ነገሮች በመጀመሪያው ደቂቃ ዩኒቨርስ ሙሉ ተፈጠረች በሁለተኛው ደቂቃ ላይ እንዴት ተፈጠረች የሚለውነ በቃል አደለም የፈጠረው እራሱን የፈጠረ መንፈስ ነው እሱ የማሰብ ልክ እንደኛ እንደ ሰው አርገን ስሜት ያለው አይምሮ ያለው እንደሰው ሳይሆን እሱ ከዛ በላይ ነው እጅግ ግዙፍና ሀያል ነው ሁሉን ነገር ማወቅና ማገናዘብ በአንድ መመልከት ሁሉንም በአንድ ጊዜ ዊዘን መመልከት የሚችል ነው እኛ ግን አንድ ቦታ ትንሾ ስለንን አንድ ቦታ መመልከትና ማነጣጠር ስለምንችል ጭንቅላት ተሰጠን ስሜት ተሰጠን ዛት ስዋይ ስለዚህ አምላክ በራሱ መንፈስ ነው የፈጠረው በአንድ ደቂቃ ውስጥ የመጀመሪያው ዩኒቨርስስለዚህ በመንፈስ ነው የተፈጠረው በሁለተኛው ደቂቃው ላይ ደግሞ ሙሉ እጽዋቶች አትክልቶች እንስሳት ሁሉም በየደረጃውና በየአይነቱ ከትንሽ እስከትልቅ ተፈጠሩ እሱ በመንፈሱ ነው ሁሉንም የፈጠራቸው በመንፈሱ ነው በሁለተኛው ደቂቃ ይህ ነገር ሲያልቅ በሶስተኛው ደቂቃ ነ ስድስት ሰዎች እና ሴጣኖች ተፈጠሩ ሶስተኛው ደቂቃ መጨረሻ አካባቢ ወደ አራተኛው ደቂቃ መላእክቶች ተፈጠሩ እነ አራት መላእክቶች ሴጣኖችን የምናባርበት እዚህ ጋር ለአንዱ ችግር መፍትሄ ፈጥሮልናል ሴጣኑም መላእክቱንም ሁሉ ነገር ሲፈጥር ውስጣችን ያለውን ጥሩ መጥፎ አስተሳሰብ ና አመለካከት ወደ ራሳችን ለመመለስ የምናደርገውን የምናውቅበት ወደ አምላክን መፍራት ስንጀምር ና ያሰብንና ያገናዘብን እሱን ፈርተን ከስሜታዊ ማነታችን ወደ መንፈሳዊ ማነታችን ስንመጣ እሱ ያድነናል ማለት ነው ካለበዛ ሴጣን አድርግ አድርግ ይለናል ወደ መጥፎ ነገሮችና ድርጊቶች እንነሳሳለን እናም ሴጣን ማለት በጣም ከፍተኛ ስልጣን አለው እንደ መላእክቶች መጥፎ ነገሮችን አጠገባችን ደስ ማምጣትና ውስጣችን እንዲወሰወስ ወደዛ ነገር ውስጥ እንድንገባ ማድረግ ይችላል አጠገባችን ድረስ ማቅረብ ይችላል ማምጣት ይችላል ክስተቶችን ማምጣት ይችላል በተለያየ ሁኔታ እንዲታየን ማድረግ ይችላል አይምሯችን ውስጥ የገባ እንዲሰማን ስሜቱ ማድረግ ይችላል እንድንገነዘብ እንድናሰላስልና ነጥፎ ጥላቻ እንድናስብ ጥርጣሬ ስጋት በውስጣችን እንዲያድግ ስለሚያደርግ በጨለምተኛ እይታ በስሜታዊ ማንነት ተነዳርተንና በብዙ መልኩ ውሳኔ ልንድንወስን ደግሞ የሚያደርገን ሳኩር ሴጣንን ይህን ደግሞ ሊያድን የሚችለው ኤፍሬል የሚባለው መላክ ነው እና ለሁሉም በአራተኛው ደቂቃ ላይ እነ መላእክቶች ከተፈጠሩ በኋላ አራቱ መላእክቶች እነዚህ መላእክቶች ወደ መንፈስ ተቀየሩ መላእክቶቹንም ሴጣኖቹም ወደ መንፈስ ተቀየሩ ከዛ በአምስተኛው ደቂቃ ራሱ እራሱ የፍቅር አምላክ እግዚአብሔር ወደ መንፈስ ተቀየር ከዛ በመንፈስ የትን ቦታ አለ አሁን እሱ ሁላችን ከኛ ጋር ነው ያለው ከመላእክቶቹ ጋር ጭምር ቀና ለሚያስብ ሰው በጣም በፍጥነት ከኛ ጋር ይገኛል ማለት ነው ጥሩ ለሚያስብ ወደ አምላክን ለመፍራት ውስጡ ያለ ሰው በማንኛውም ሁኔታ ቀና ማንነት የሚያደርግ ሰው ውስጡ መራራት ለሰዎች ማዘን ትግስት ፍቅርን የሚያበዛ የሚሰጥ ሰው ሁልጊዜ አምላክ በጣም በፍጥነት ሊረዳው ዝግጁ ሆኖ ከእሱ ጋር ለመሆን ሁሌም በቅርበት በመንፈስ ይከታተለዋል ካለበለዚያም ደግሞ ሰይጣንም በቅርበት ይከታተለዋል ስለዚህ ምንድነው ይሄ ያስተማረን በግማሽ ደቂቃ ነው ሲተፈጠረው በግማሽ ደቂቃ እራሳችሁን ተቆጣጠሩ አለን የፍቅር አምላክ እግዚአብሔር በግማሽ ደቂቃ ምን እያደረጋችሁ ነው እራሳችሁን አስተውሉ ወዴት እያሰባችሁ ነው እያገናዘባችሁ ያሰላሳችሁ ከእኔ የወጣ ማንነት ካላችሁ ተመለሱ ይለናል በጣም በተደጋጋሚ እግዚአብሔር እና አምላክ ስትል እናዳምጣለን የትኛው እግዚአብሔር የትኛው አምላክ ነው ማለት እግዚአብሔር ስንል እኛ እኔ አሁን የኦርቶዶክስ እምነት ተከታይ ነኝ ስለዚህ እግዚአብሔር ስን የምጠራውን እግዚአብሔር አቀዋለኝ አለም ላይ የተስማማንበት እግዚአብሔር ስለሆነ ማለት ነው አንተ ፍቅር ሲዝምነ ሌላ ሃይማኖት ነ። እግዚአብሔር የሚባል ነገር የለም ኦርቶዶክስ የሚባል ነገር የለም ሌላው ሃይማኖት እንዳለ ነው የእኔ ሃይማኖት ብቻ ነው ትክክል እያልክ ግን እየጠራህ ያለው እግዚአብሔር የሚለውን ነው እግዚአብሔር እንዲ አለ እግዚአብሔር ይህን እንድናደርግ ራሱ ነው በለኛ ያለኝ እራሱ ነው ይወልሽ ምን አለ መሰልሽ ሙሴ አሁን በሊካይ ሁሉም ሃይማኖት ሲመጣ ሙሴ ሲመጣ ሰዎች ወደ ጣውት አምልኮ ሲሄዱ ኢየሱስን አስነሳ ከደገና ኢየሱስን አስነስቶ ደግሞ ሰዎች በሱ ማምለክ ሲጀምሩ ተቆጥቶ ራሱ እግዚአብሔር ተቆጥቶ ነቢዩ ማመድን አስነሳና ስሜን አላ በላለ እራሱ አንድ አምላክ ነው እየተፈራረቀ ያለው አሁን ደግሞ በቁርን ላይ ደግሞ ብዙ ሰዎች ከቁርን እምነትተው ወደ ነቢዩ ማመድ የሰራቸው ሌሎች ነገሮች ላይ ሲሄዱ ራሱ አላ ተቆጥቶ ስሜን እግዚአብሔር በላለኝ ኔ ሁልጊዜም ቢሆን አምላክ አንድ ሆኖ ነቢይ ሲያስነሳ በራሱ ስም በፈለገው ስምና ራሱ ቅዱስ ፍቅር መጽሐፉንም ሆነ የትኛውም የሚመለክበት ስርዓት ቅመም የሚሰጥ እሱ ነው ለዛ ነቢይ ከዛ ያ ቅመም አለም ላይ ይበትነዋል ያን ሀሳብ ወደደም ጠላም ያና ነው አይምሮ ውስጥ ይገባል ከዛ በኋላ ከነበረበት አስተሳሰብ አላህም ይበል እግዚአብሔርም ይበል ኢየሱስም ይበል ቀና እየሆነ ይመጣል ሰው ሱ ቀና እየሆነ ይመጣና እያደገ ይመጣና ወደ ፍቅር ሲዝም ይመጣል ታይዋለሽ አንድ አመት አይቆይም ሰዎች አሁን ራሳቸው እየተቀየሩ ነው አሁን እያከረሩ ነው በእያሉበት አይማኑት ጴንጤም ካቶሊኩም ጆባውም ሙስሊሙ በነገራችን ላይ እግዚአብሔር ይላል የእግዚአብሔር ቃል ራሱ መጻፍ ቅዱስ ላይ እግዚአብሔር ፍቅር ነው ይላል የእግዚአብሔርን ፍቅርነት አንክድም ፍቅር ሲዝምም አላማው ፍቅር መሆኑን ማሳየት ይመስለኛል እርግጠኛ ባልሆንም ብቻ ፍቅር የሚለው ቃል እሱ ስለሆነ ማለት ነው የእግዚአብሔርን ፍቅር ማናችንም አልካድንም የአምላካችንን ፍቅር ማናችንም አንክድምም የማይካድ እውነታ ስለሆነ ማለት ነው ግን እግዚአብሔር አንተን እግዚአብሔር በሌሊህ አይችልም ምክንያቱም ከሶስት ሺህ ቢያንስ በአለማዊ እንኳን ስናስበው አሁን ሁለት ዓም አስራ አምስት ላይ ነው ነው እንደ ኢትዮጵያ ቢያንስ ከሁለት ሺ አስራ አምስት አመተ ምረት በፊት ጀምሮ እግዚአብሔር እግዚአብሔር እየተባለ ነበር የሚጠራው ስለዚህ አንተን እግዚአብሔር በለኝ የሚልበት ምንም ምክንያት የለው ምክንያቱም እስካሁን ድረስ እግዚአብሔር እያለ ነው የምንጠራው አዲስ ነገር አይደለም ማለትእግዚአብሔር በነገራችን ላይ የኢትዮጵያ የግዕዝ ወርድ ነው የእስራኤል ወርድ አይደለም ሌላ የኛ የኢትዮጵያ የአማርኛ የግዕዝ ወርድ እንጂ የመጽሐፍ ቅዱስ ቋንቋ አይደለም መጽሐፍ ቅዱስ የተተረጎመበት ቋንቋ ነው ስለዚህ እግዚአብሔር የሚባለው ከእስራኤል የመጣ ቋንቋአዲስ ነገር ይዛል መጣም ነው እንደ እግዚአብሔር የሚለው ቃል አዲስ አይደለም አይደለም እኔ አንተ ከመምጣት በፊት እግዚአብሔር የሚለውን ቃል አቋለ ስለ እግዚአብሔር አቃል ስለ እግዚአብሔር ፍቅር መሆን አቃለ አንተ ከመጣህ በኋላ እንግዲህ በዚህ ሶስት አራት ወር ውስጥ የእግዚአብሔርን እግዚአብሔር የሚለው ቃል አዲስ አይደለም እግዚአብሔር ፍቅር ነው የሚለው ቃል አዲስ ነገር አይደለም አዲስ ነገር አላየሁም ነው በአንተ ፍልስፍናየትኛውም ሃይማኖትን ነቢይ ሲመጣ ስረቃ ጭበርብር አታልል ሚል አይደለም አዲሱን ነገር ነው አሁን ወይ ነው ይዞ የሚመጣው እግዚአብሔር ደግሞ የእኛ ቋንቋ ነው በውጭ ዓለም አይታወቅም ግን ጆሽ የሚለው ነው ወይም ደግሞ ይህ አምላክ የሚሉት ነው እንጂ ይሄ የተተረጎምበት ስለዚህ ይሄ እንደውም የመጽሐፍ ቅዱስ እኮ ይሄ እግዚአብሔር ማለት እንደውም የመጽሐፍ ቅዱስ ቋንቋ አይደለም ሲጀመር መጽሐፍ የኢትዮጵያ የአማርኛ ቋንቋ ነው እኮ የአማርኛ ቋንቋ አሁን ለምሳሌ ኢየሱስ ሲሆን ቢሄር እግዚአብሔር ቢሄር ቢላለው ለምሳሌ እግዚአብሔር ቢሄር እግ እግዚአብሔር ህግ አለው እና ቋንቋ በየቦታው እና በየጊዜ ያለ ቋንቋችን እንጂ ከመጽሐፍ ቅዱስ ጋር የሚገናኝ አምአማርኛ ቋንቋችን እግዚአብሔር የሚል ከሆነ የሆነ ቦታ ስትሄድ ጋድ የሚል ከሆነ የሆነ ቦታ ስትሄድ ደግሞ በየራሳቸው ቋንቋ የሚጠሩት ከሆነ ያ ቋንቋ ነው የስ ርኖ ነው እኳ ማለት አሁን በአማርኛ የስ ስልህ አዎ ነው በእንግሊዝኛም የስስልህ አዎ ነው ትረደዋለ ስለዚህ ጋድ ስልህ እግዚአብሔር እንደሆነ እናቀዋለን ሁላችንም ቋንቋ የተለያየ ቋንቋ ያስፈለገ እንደዚህ ነው የተለያየ ቋንቋ ተጠቅመን እየተነጋገርን እየተገብ ምንድነው እየተስማማን ያለ ነው እዚህ ኢትዮጵያ ውስጥ እግዚአብሔር እግዚአብሔር መሆኑን እናቀዋለን አዲስ ነገሩን አላየሁትም እያልኩ ነው አዲስ ነበይ አንደኛ አዲስ ነገር መሆኑን ይሄ አዲስ ነገር አይደለም እግዚአብሔር በእግዚአብሔር መፈጠር ወይም ደግሞ በእግዚአብሔር ለመስልሽ አላ ስትያውን ነቢዩ ላይ አላ ማለት የበፊት የሚያምኑበት ነው ቋንቋቸው ነው አሁን በአለም አቀፍ ደረጃ አሁን እግዚአብሔር በአለም አቀፍ ደረጃ ነው የሚሆነው ነጮችም ወደ ራሳቸው ቋንቋ መቀየራቸው ያቀርም ፍቅር ሲዝም ላይ ያለው እግዚአብሔር አለም አቀፋዊ ነው የሚሆነው ጥሶ ነው የሚሄደው ምክንያቱም ይሄ ራሱ ከላይ የተሰጠኝ ስም ራሱ ነው ፕላስ ደግሞ ፍቅዶ እኔ ራሱ ያመጣውት ነገር ሳይሆን እራሱ ያመጣው ነው ራሱ እግዚአብሔርም ሆነ አለ አንድ ላይ ሆኖ ስሜን እግዚአብሔር በል ብሎኛል የፍቅር አምላክም ይቻላል በነገራችን ሁለት ስም ነው ያለው የፍቅር አምላክ ወይ እግዚአብሔር ስለዚህ ራሱ ያለኝ ነገር ስለሆነ የራሱ ስያሜ ነው እዛ ውስጥ ደግሞ ያሉት ህግጋቶች ፍቅር ሲዝም ቴሌግራም ላይ አ00 በመግባት ሁሉ ነገር ህግጋቶቹም ስርዓቶቹም የጸሎት የፈውስ ፕሮግራም ሁሉ የኛ አዲስ ነው በሌሎች ሃይማኖቶች ላይ በአለም ላይ ቢፈለግ ሁሉ የለም ምክንያቱም የኛ የራሳችን አዲስ ነው ያለው የሴጣን ሁኔታዎች የመላእክቶች ሁኔታዎች አምላክ ጋር የምንገናኝባቸው ሁኔታዎች ወደ መንፈሳዊ ማነት የምንመጣባቸው ሁኔታዎች ሁሉ ህግጋቶች መንገዶች የኛ አዲስ ናቸው ከሌሎች ጋር የሚገናኘው አይደሉም አዲሱ እሺ አሁን የሰዎቹን አፈጣጠር እንግዲህ በመንፈስ ሰው መጽሐፍ ቅዱስ የሚለውንም ሳይንስ የሚለውንም ሳትቀበል በመንፈስ እንደሆነ ነገር ሌላው አዲስ ነገር ምንድን ነው ሌላው እንደ ነቢይ አዲስ ጊዜ የመጣው ነገር ምንድን ነው እኛ ጋር ሁሉ ነገር አዲስ ነው ስልሽ አሁን ጸሎት የምናደርግበት መንገድ አሁን እኛ ጋር ሁለት አይነት የጥሞና ስልት አለ ዊዝ ፕራክቲስ ነው በጸሎት ብቻ ሳይሆን በፕራክቲስ ነው የምናደርገው ያ ማለት ከተማርን በኋላ ጸሎት ካደረግን በኋላ መጥፎ ሀሳባችንን የምንቆጣጠርበት እየጸለይን ረጅም ጊዜ ከአምላክ ጋር ባለን ግንኙነት ፕራክቲስ እያደረግን ነው ጥሞና እየወሰድን ነውጥሙና እንወስዳለን መጥፎ ሀሳብ ሲመጣ ወደ ቀና ሀሳብ የምንመጣበት መንገድ በጣም እራሱን የቻለ ትምህርት አለ እኛ ጋር ቅዱስ ፍቅር ጥሞና እና ቅዱስ ፍቅር ትምህርት የሚባሉ እራሱን የቻለ ነው በፕራክቲስ መንገድ በልምምድ ደረጃ ደግሞ ሌላ ሃይማኖት ላይ ጭራሽ የለም እሺ የጥሞና ውራት ጥሞና ስታካሄዱ አሁን እንግዲህ ጥሞና ስል እኔ ተረዳሁትኝ ይሄ ጸጥ ብሎ አርምሞ እንደሚባለው አይነት ነገር ማለት ጸጥ ብሎ ከእግዚአብሔር ጋር መገናኘት ከእግዚአብሔር ጋር መሄድ ፍቅር ሲዝም ጋር ወይም መሄድ ከዛም መገናኘት ነው አይደለም የተረዳውት ከሱ ጋር ይገናኛል እና ብዙ ጊዜ ራሳችንን ወደ አምላክ ትኩረት በማድረግ ውስጣችን ይገ ይህንን የምታደረጉት ዝም ብላችሁ ከአምላካችሁ በመገናኘት ነው ከአምላክ ጋር በመገናኘት ውስጥ ያለውን መጥፎ ሀሳብ ክፋትና ተንኮል አብሮን ያደገ አብሮን በማደግ ነው የመጡት ነ ክፉ ክፉ ሀሳቦችና ተግባእነሱ የምናስወጣበት መንገድ ነው ሀሳባችን የምናስወጣበትና ተግባራችን የምናስወጣበት ነው ጥሞናው ሀሳባችን ውስጣችን የገቡት መጥፎ ሀሳቦችን የምናስወጣበት ሲሆን ቅዱስ ፍቅር ትምህርት ደግሞ ወደ ተግባራችን የገቡት ደግሞ መጥፎ ተግባራቶችን የምናስወጣበት መንገድ ነው በዚህ ጊዜ እነኝን ስናደርግ መላእክቶች ከኛ ጋር ይሆናሉ መላእክቶች ላይ እንትን ርሱን እየዘለ ነው እንዳንሄድ እያጠራ ነው ብዬ ነው ይህም አዲስ ነገር አይደለም ብዬ ነው ማስበው ምክንያቱም በሌላውም ሃይማኖት አሁን እኔ እንዳልኩት የኦርቶዶክስ እምነት ተከታይ ነኝ በኦርቶዶክስ እምነት ተከታዮች ዘንድ አርምሞ ይባላል አርምሞ ማለት ከፈጣሪያችን ጋር ከማንም ጋር ሳንገናኝ ሳናወራ እንዲሁም በተለምዶ ለአስራስድስት ጾም በጣም በብዙ ሰዎች የሚካሄድ ተግባር ነው አርምሞ ተብሎ በተለያዩ ቤተክርስቲያኖች ሰዎች በቤታቸውም ውስጥ ሆነው አርምሞ ያካሄዳሉ ከእግዚአብሔር ጋር ይገናኛሉ የዛን ሰዓት ከማንም ጋር ያወሩም ከማንም ጋር ምላሽ አይሰጡም በጣም በተቻላቸው መጠን ከማንም ጋር ምንም ነገር አይደረግም ለዛ ነው ቤተክርስቲያን ተመርጦም ብዙ ጊዜ ቤተክርስቲያን ውስጥ የሚደረገው ይሄ አንድ ይሄ አዲስ ነገር አይደለም ሁለተኛ በሳይንሱም አሁን ጋር ሳይሆን ሁለተኛ በሳይንሱም ዮጋ ተብሎ ለሰላሳም ደቂቃ ይሁን ለአርባ ደቂቃ በእያንዳንዱ ሳቱ ሜዲቴሽንም ዮጋም ተብሎ ፈጣሪዎቻችሁ ጋር አውሩ ወይ በመንፈስ ሂዱ ይባላል ስለዚህ አንተ ከምትለው ጋር ይሄ አንድ አይነት ነው ምንም ልዩነት የለውም የቃል ልዩነት ካልሆነ መስጠቀር አይደለም ይወልሽ የሚገናኙ ነገሮች ካሉት ሙሉሁን አንድ እስልምና ላይ ብንሄድ አትስረቅ የተባለበት እና ክርስትና ላይም ደግሞ አለመስራቅን የሚያገናኛቸው ብዙ መንገዶች አሉ ጨዋ ምን ከፈጣሪ ጋር የምንገናኝበት ፈጣሪ መፍራት የምንችልባቸው መንገዶች ሁሉ ተቀራራቢነት አላቸው በነገራችን ላይ አሁን ግን ለሰው ልጅ ላለው ለምድር የተፈቀደውና አምላክ ባርኮ የፈቀደው ፍቅር ሲዘመን ነው ፍቅር ሲዝም ደግሞ የባረከው ከዚህ ዘመን አስተሳሰብ ከማህበረሰቡ አስተሳሰብ አንጻር በጣም የሚሄድና አምላክ የመረጠው ስለሆነ በዚህ መንገድ ነው መዳን ሚቻልእኛእንትን ያል ነው አሁን እንደ ማንኛውም ሃይማኖት የትኛውም ይሄ ሰዋዊ ስትሆን ሃይማኖት የሌላቸው ሰዎች አሉ አይደለ ሃይማኖት የሌላቸውም ሰዎች መዋሸት እንደሌለባቸው ያቃሉ ሰው እንደሌለባቸው ያቃሉ ሰው ስለሆኑ ብቻ ማሰብ ስለሚችሉ ምድር ላይ ነፃ የሆነ ህይወት ነምንኖረው ከአምላካችን የተሰጠ ነፃ ህይወት ነው ስለዚህ በነፃ ህይወታችን ማሰብ ማገናዘብ እንችላለን ውሃውንም እሳቱንም አይተ ነው የምትሄደው አይደል የሆነ ቦታ ስትሄድ የፈለግከውን ነው ምትሄደው ወደ ውሃውን መሄድ ትችላለ ወደ እሳቱ መሄድ ያ ያንተ ምርጫ ነው እንደ ሰው ይህንን የምናውቀው ነገር ነው ስለዚህ አዲስ ማለት ግን ያልነበረ ያልተካሄደ ከዚህ በፊት ምንም ያልነበረ ነገር አዲስ ሆኖ ሲመጣ ነው ይሄ ስልክ ከነበረና ተሻሽሎ ከሆነ የመጣው ይሄ ስልክ ሳምሰንግ ሳይለቅ አልተረዳሽኝ አሁን ወደ ክርክር ውስጥ እየገባ አይ ወደ ክርክር ውስጥ አይደለም እየገባው ያለው አዲስው ነገር አልታየኝም ነው አንድ ወደ አዲስ ነገር አልታየኝም የኛ አዲስ የሚሆንበት አሁን እየተካሄደ አይደለም ሌሎቹ ጋር ምናልባት አሁን ልታወሩት ይችላል እየተካሄደ አይደለም እየተተገበረ አይደለም ልታወሩት ይችላል ማውራትና መተግበር ይለያያል መተግበር ደግሞ መተግበር ልዩነት አለው አንድ ነገር ሰው ዝም ብሎ ስላወራ ሳይሆን ሲተገበር ነው እና በአምላካችን እኛ እምን ተገብረው ይሆናል ሁሉ ነገር አለመዋሸትን በትክክል እራሳችን ተቆጣጥረን ሀሳባችን ተቆጣጥረን የምናስበውና የምናገናዝበውን የምናስላስለውን አውቀንና ሆን ብለን ገና ከአፋችን የሚወጣውን በትክክል የምንተቀብሮ ይሆናል ፍቅር ሲዝም ላይ እንጂ ወሬ አይደለም ምክንያቱም ለመተግበር ደግሞ የሚያስችሉትን ሂደቶች አሉት የአይምሮ ላይ የሚሰራው ጥሞና ትምህርት አለ ይህ ደግሞ ሀሳባችን መቆጣጠር የምንችልባቸው መንገዶች በጣም የረቀቀ ትምህርት ነው ያለው እንዴት ነው ሀሳባችን መቆጣጠር የምንችለው ሀሳባችን ውስጣችን የገቡ የተጎሶኮሱ የተኮለኮሉ ብዙ መጥፎ ሀሳብ ከልጅነታችን ከቤተሰብ ከአካባቢ ከጎረቤት በጣም ብዙ የገቡ ውስጣችን መጥፎ ሀሳብ እና አመለካከቶች ስላሉ እነሱን ማውጣት የምንችልባቸው ውስጣችን ከስ ስሜትና ከአይምሮና ከመንፈሳችን ጋር ስለተላመዱ ወደ ውጭ ሪፍሌክት ስናደርግ እነ መጥፎ ተግባሮች ሀሳቦች በጣም ከራሳችን ጋር እጅግ ረጅም ጊዜ ከፈጣሪ ጋር የሚያስታርቀን ትምህርት ነው ይህ ደግሞ በጣም ሰፊና እጅግ በጣም ክትትልና ግንዛቤ የሚፈልግ ነው በጣም ትኩረት የሚፈልግ ነው ትምህርቱ ምክንያቱም ረጅም ጊዜ ትኩረትሽን እዛ ላይ ካላደረግሽ አምላክሽ ላይ ካላደረግሽ በጣም የምታደርግ የምታስብ ዊዝን ፐር ሐሳብሽን ሽን ካልተከታተል ሽው እኛ ጋር በግማሽ ደቂቃ ውስጥ ራስሽን መከታተል አለብሽ ካልተከታተል በትንሽ ጊዜ ነው ውሽ የምታደርጉ ትመኛለሽ መጥፎ ነገር ከዛ በኋላ መጥፎ ነገር ትተገብር ያለሽ ወደ መጥፎ ተግባርና ስራ ውስጥ በመግባት የምትሰሪና የምታደርግን የምትፈጽሚን የምታከናውኙን ብሎም የምታሚና የምትወስኙን ስለማታውቂ ወደ መጥፎ ተግባር ትይዛለ ስለዚህ እኛ ጋር በጣም እንትኑ ትምህርቱ የትምህርቱ ሂደት በጣም እጅግ በጣም ትኩረት ውስጣችን እንዲገባ የሚያደርግና በጣም ተረጋግተን ምንወስደው ነው እያንዳንዱ ሀሳባችን የመከታተል ስራ ነው የምንሰራው ቁጭ ብለን ሀሳባችንን እንከታተለዋለን እናጠነዋለን ራሱ ሀሳባችን ማጥናት ነው ያደረግ እያወራን ያለ ነው አዲሱን ነገር ንገረኝ ነው ማለት በእናንተ ሃይማኖት እንደ አንድ ነቢይ አዲስ ይዘህ የመጣውን ነገር ነገረኝ የሚውይሄኛው አዲስ እንዳልሆነ እ ተማመንን አይደል ማለት የሚመሳሰል ነገር አለው የሚመሳሰል ነገር ነው ያልከኝ አዲስ ማለት አዲስ ትርጉሙን ተነጋገርና አዲስ ማለት ከዚህ በፊት ጭራሽ ተፈጽሞ ማያቅ ያልነበረ ነገር ነው አዲስ ማለት አሁን ምን አለ በሰሽ አንቺ እኮ አዲስ ምትሏን መልስ ነው አሁን አንቺ አሁን ጥንቅላትሽ በራሱ ዝም ብሎ ዝም ብሎ ለመከራከርና አይደለም አይደለም አንድ ነገር አይደለም ለማለት ነው እየተናገርሽ ያለሽ በጣም ትክክለኛው መንገድ ግን ይሄ ነው ምን ጭራሽ ሆኑ ኮምፕሊትሊ አይመሳሰሉም አይደለም ሁሉም አይማኑቶች ሁሉም አይማኑቶች እኮ እኛ እንደማይመሳሰሉ ካምናለን አንተ ግን አታምንም አዳምጥንስ ካውንድረስ በአለም ላይ ያሉት አይማኑቶች ጭራሽ የማይመሳሰሉ አይደል ጥራሽ አንተ ሉ ስ አዲስ ነው ስልሽ ፍቅር ሲዝም አዲስ ሃይማኖት ነው አሁን የመጣ ሃይማኖት ነው ስል ከሌሎቹ ጋር ጥራሽ አይቀራርብም አደለም ሁሉም ሃይማኖቶች ይቀራርብ ስረቅ የሚል ይማኖት ለም ደብደብ የሚልሽ ሃይማኖት የለምለምሃይማኖት አደለም ማለት ነው ስለዚህ መጥፎ ተግባርናእንድናከናውን የሚያደርገን ወይም መጥፎ ማንነትስለዚህ ጥሩን ጨዋነትን መልካም ማንነትን አምላክን የመፍራት ችሎታ የምናመጣበት መንገድ ትንሽ ይልያ ይሆናል እንጂ ተቀራራሚ ነው ያ ደግሞ ዋናው ልዩነትዋናውአዲስ ነው ዋናው ልዩነቱ እንደሱ ካልስማ ሁእኔ ሃይማኖቱ እንደ ነቢይ አዲስ ይዘ የመጣው ሀሳብ የለም ነው እንጂ ፍቅር ሲዝምማ አዲስ ሃይማኖት ነው አዲስ ሃይማኖት ስለሆነሁን ዋናው ምና ለመሰለ አሁን አንቺ ተናገር የፈለግሽን ሀሳብ መስጠት ይችላል ማንም ሰው ኮሜንት ላይ የገባ ኦድ ሆኖ የፈለገውን አስተያየት ይሰጠኛል መቱ ነው በጣም ኔጌቲቭ በጣም የተራራቀ ሀሳብ ይሰጠኝ ይችላል ትክክል ነው መብቱ ነው ለራሱ ትክክል ነው በራሱ እይታ ማለት ነው አንቺም እንደራስሽ እይታ ትክክል ነሽ ግን ትክክለኛ የሆንሾ አሁን ላለሽበት ማንነት ነው ግን በፈጣሪ ዘንድ ትክክል ነሽ አይደለም ሌላ ጉዳይ ነው እና ፍቅር ሲዘም እኛ ጋር ሃይማኖታችን ላይ የራሳችን ህግ ጋት ይህ ደግሞ አምላክ አሁን የሰው ልጆች ተዋር ጸል ነው ከአምላካችን ጋር መገናኘት ያለብን እንዴት ነው ከሱ ጋር የምናደርገው የጸሎት ስርዓት አሁን ተባርኮ የወረደ ነው ዋናው ነገር ተባርኮ የወረደ ነው አሁን እንግዲህ ተባረከ ብሎ ነው ሲሉ በስማም ሲሉ ተባርኮ ስለወረደላቸው ነው በወቅቱ አሁን ደግሞ ፍቅር ሲዝም አለምን እየመራና በፍቅር ሲዝም አማካኝነት ብቻ አለምን እንድትድንና በሌላው አምላክ መታረቅ ስላልፈለገ በሌላው ላይ ቆሽሿል አምላክ ከዛ መንፈስ ወጥቷል ሃይማኖቶች ቆሽሽዋል ሰዎችም ቆሽሽዋል አሁን ተባርኮ የወረደው ይሄ ስለሆነ መዳን በፍቅር ሲዝም ብቻ ነው ስለዚህ ምንም ተባለ ምንም የሚያድነው ፍቅር ሲዝም ነው በየትኛው መልኩ የተለያየ ሀሳብ ቢሰጡት ምንም አይነት ነገር ቢሰጡት ስለዚህም አዲስ ብቻ ሳይሆን መዳንም በዚህ ነው አዲስ ሌላውን አዲሱም አሮጌውን እንትሆና የሚዳነው በፍቅር ሲዝም ብቻ ነው ይሄኛውን ጥያቄያችንን ስንቋጨው ፍቅር ሲዝም ሃይማኖት አዲስ ነው ግን ከሌሎች ሃይማኖቶች ጋር የሚያመሳሰለው ነገር አለ እንደማንኛውም ሃይማኖት ሊኖር ይችላል አይኖርም እና ማለት አይቻልም ምክንያቱም ተቀራራቢ ሀሳብ አላቸው ሁሉም ሃይማኖቶች ስረቅ አጠርብር ዝረፍ ምናምን የሚልሽ ሃይማኖት የለም ወደ ፈጣሪ የምንሄድበት መንገድ ነው ግን መባረክና አሁን ከአምላክ መፈቀድ ይለያያል ፍቅር ሲዝም በሊያ ላይ የኢትዮጵያ ጠቅላይ ሚኒስትር ጠቅላይ ሚኒስትር አብይ አህመድ ነው ብለህናል መቼ ነው ያለ መጀመሪያ መቼ እንደተባልክ ንገር ና ከዛ ስቱሩ አካባቢ ነው ያለ በነገራች ላይ እኔ ፍቅር ሲዝም ማለት ከጀመር አስር ዓመት ምናምን በየ ቦታ በየትኛውን ቦታ ይታወቃል በራሱ ፍቅር ብዬ መጥቺ ፍቅር ብሎና መደመር ብሎ የመጣ መንግስት ከየትኛው ሃይማኖት ጸሎት ነው የመጣው ቢባል አይን የሌለው ሰው በቀላሉ ፍቅር ሲዝም ይጠቁማል ምክንያቱም እኔ አስር ዓመት ትን ሰጥቻለሁ ሰማይ ፓርቲ ላይ ቄርቆስ ክፍለ ከተማ አዲስ ከተማ ፍቅር ሲዝም ስል ነበር ያቃሉ ፍቅር ሃይማኖት ነው ያልኩት ሲዝምን አብይ ከመጣዋ የጨመርኩባት እናአብይ ነው ሲዝምን ነው ስለዚህ ጥያቄ እሱ አይደለ ከአራት ስለዚህ ጠቅላይ የኛ የኢትዮጵያ ጠቅላይ ሚኒስተር አራት አመት ሁኖ አደለ ስልጣን ላይ ካለ አራት ዓመት አካባቢ ሆኑታል ከአራት ዓመት በላይ ሆኑታል አ ግን ወደ አራት ዓመት አካባቢ ማለት ነው ፍቅር ሲዝም ስም ስያሜው ሲሰጠው አራት አመቱ ነው ማለት ነው ከዛ በፊት የፍቅር ሲዝም ስም እንግዲህ አንተ አአምስት ዓመት ፍቅር ሃይማኖት ነበረ ከእግዚአብሔር ጋር ወይም ደግሞ ፍቅር በልወይም እግዚአብሔር በለኝ ካለህ እግዚአብሔር ጋር አይጋጭም ማለት አንድ ሰው መጥቶ ይሄንን እንደዚህ አድርግ ሲለ ከሆነ ሀሳብ ቶሎ ቶሎ እኔ ነገ ጠዋት መጥቼምናን ለመሰለች እኔ እንግዲህ በወቅቱ አብይ ጥሩ ሰው አሁን አሁን ያለበት ሁኔታ ነው እንጂ በፊት በተለይ ጥሩ ሰው ነው ጥሩ ሰው ደግሞ እንደ ነብይ ይሄ ጥሩ ሰው ደግሞ አይሎች ነቢይ ስትሆኝ የብዙ ሰው ድምፅ ነው ምትሰሚ የሰዎች የመላእክቶች እና የአምላክ ዩኒቨርስም ድምፅ በአጠቃላይ ትሰሚያለች ተሹመሻለች ስለዚህ እኔ በጣም ጸድቃን የሆኑ በዓለም ላይ ሰዎች ሁሉ እዚህ ላይ ተካቷል ድምፃቸውን ጭንቀታቸውን ሀሳባቸውን ጸሎታቸውን ሰማለሁ እና አምላክ ወደ እኔ እንዲሰማ ያደርጋል ከዛ በኋላ እኔ ቅዱስ ፍቅር መጽሐፍ ላይ አካተዋለ ራሱን የሚያደርገው እኔ በቃ ሾመኛል የሁሉም ነገር ስለዚህ እኔ በዛ ነገር ላይ ችግሮችን እንዳቅ መፍትሄ እንደወስድ ያደርገ እኔ ምንም ነገር የለም በነገራችን ስለነገ ወይ ከአንድ ሰዓት በኋላ አላውቅም ነቢይ ማለት ልክ እንደሱ እግዚአብሔር ይመስለዋል አላውቅም ከአንድ ሰዓት በኋላ አሁን የሆነ ነገር የሆነ የንቺን የእናት ስም መጥራት ምናምን አላውቅም በግልጽ ነው ምነግር ይሄ የሀሰተኛ ነቢያቶች ነቢይ ሀሰተኛ ነቢያቶች የሚያወሩት ነው እውነተኛው ግን እኔ ይነገረኛል ሌሎች በህድሜ አሁን የሆነ ድምፅ ይመጣልኛል እንዲሆኝ የሆነ ስም ይመጣልኛል ይነገረኛል ወይ ደግሞ ተኝቼ እንጂ ዝም ብዬ ሁሉንም አላስፈላጊ የሆነ አይነገረኝም የዛንም የዛንም በቃ የሚያስፈልገኝ ነገር ጸልዬም ይነገረኛል በህልሜ የሚሆን ተኝቼ በአይ መልክም ይነገረኛል ከዛ ውጭ ሁሉንም የማቅ ነገር አደለሁም ሰው ነኝ የምሞት ነኝ የማልነሳ ነኝ ሞችን እንዚህ ሌላ በሌላ መልኩ አርገን ማሰቡ ይሄ የለመደብን የአስተሳሰብ መንገድ ነው እሺ ዋናው ጥያቄ ጠቅላይ ሚኒስትር አብይ ፍቅር ሲዝም በል ሲልህ እንዴት ነበር ያለ ፍቅርዛን እንዴት ነው ፍቅር ሃይማኖት ድሮ ምል ነበር ከዛ ፍቅር ሲዝም በለዋ ላይ በለው ብሎኝ እሱ ወደዛ ሲሄድ እሺ ወደ ኦርቶዶክስ ቤተክርስቲያን ሲሄድ ወዲያውን ኦርቶዶክስ በጣም ወዲያው ነው እና ሁሉ ነገር እንደዚህ ምልክት ፍቅር እሱ ወደዛ ሄደ እሺ ወደ ኦርቶዶክስ በኋላ ድብልቅ ሲል ኦርቶዶክስ እንዳለ ጥቁር ሁሉም እያደረገ ሲል የዛ ጊዜ ፎሶኒያ የሚባል ቲቪ ላይ እንደቀረብኩ ነው ይህን ህልም የተናገርኩት የዛሬ አራት ዓመት ማለት ነው ይህንን ህልም ደግሞ ሁለት ወር ሶፎኒያ ላይ አብያ ለኝ ብዬ እንደዚህ አልዘረዘርኩትኝም እንጂ እሱ ወደዛ ሄደ እኔ ወደ ኦርቶዶክስ በደክስያን የገባት በቃ ኦርቶዶክስ መላቸው ገባው ያው እንግዲህ ተከፈሉ

ግን ነብይነቴ ጎልቶ መውጣት የጀመረው አሁን ነው ገና በአለም አቀፍ ደረጃ ይሄዳል እውነት ነው ነገር ሲው ታዩት አላችሁ እያያችሁት ይሄዳልእኔ ያምናለ ይሄዳልበጣምትልቅደረጃሲሄድ ማለት ነው አሁን እኔ ከተባ በቃ አሁን ወቅቱ ስለሆነ ነው በቃ አምላክ የፈቀደው ወቅትና ጊዜ አሁን ስለሆነ ግን አስራአምስት ዓመት ሙሉ አምስቱን ዓመት በብዙ ክርክር እኔ ማልፈልግም ስለው ነበር በጣም ከባድ ነው አሁን የመጀመሪያውን አምስት ዓመት ማለት ነው አልፈልግም እያልኩት መላእክት መልአክት ብዙ ሚዲያ ላይ ሄችኛዋን ስላወራሃት እንበል የዛሬ አራት ዓመት ያየኸው ህልም አሁን ከአራት አመት በኋላ ተፈጻሚ ሆነ አጋጣሚ ሆኖ ደግሞ እንግዲህ በአንተ ንግግር መሰረት እኔ ልጠኛ አለ መቼ ኢንተርቪው እንደሰጠ ግን ኦርቶዶክስ ሃይማኖት በሌላ ቲቪ ላይ ሄጂ በተናገርኩኝ በ1ራአምስተኛው ቀን ላይ ተከፈለች ነው ህልሙን ግን ከአራት ዓመት በፊት ነ ከአራት ዓመት በፊት አይተው ወደ ፍቅር ሲዝም ሲዝን ብለስጣአስጨርሰኝ ልጠይቅ እንጂ ከአራት ዓመት በኋላ ያየው ህልም ነው አሁን ላይ ተግባራዊ ሆነው ከአራት ዓመት በፊት ወይም ደግሞ ይሄ ነገር ከመፈጸሙ በፊት የፍቅር አምላክ እንግዲህ ፍቅር ነው ሰዎች ክፉ ነገር እንዲደርሳቸው እንዲደርስባቸው አይፈልግም አይደለ ፍቅር ነው ፍቅር ደግሞ ቀጥተኛ ትርጉም ነው እኛ ጋ እንዳለው አይነት ትርጉም ነው እናንተ ጋ ያለው አይደለም ስለዚህ ይህንን ነገር ማስቆም ትችል ነበረ ነው እኔ ዋናው ፖንቴ ምኑን ይሄ ነገር አሁን ኦርቶዶክስ ሃይማኖት ውስጥ የተፈጠረው ነገር እኔ ከላይ ነው አይመለከተኝም ከላይ የመጣ ነገር ለማስቆም ጥረት አልጸልይ ምክንያቱም ከላይ ነው በቃ ሁሉ ነገር ለበጎ ነው ይወልሽ እኔ ወደዛ ስገባ ስለዚህ ይሄ ኮ ማለት ነው ፍቅር አይደለም

ይህ ብቻ አይደለም አሁን ሙስ እስልምና ላይም አለ የሆነ ጥቁር ባንዲራ በሚመጣበት ጊዜ ትክክለኛ ነብይ ይመጣል ብለው ነበር የሆነ ላይ ሆነ አንተ ኮ ነብይነት ከ15 አመት በፊት ነው ኦርቶዶክስ ቤተክርስቲያን ደግሞ ተግባራዊ አሁን ከሁለት ወር በፊት ነው ተግባራዊ ሞኒ ጀመሩ ብዙ በጣም በአለም ላይ የተነገሩ ነገሮች ከኔ ጋር ተገጣጥመዋል ኡነት ነው ማለት በጣም እንዴ ማገጣጠም ከፈለግ ደግሞ አንይ ማገጣጠም ያለውኩ አሁን አንተ ነብይ ስለሆንክ ሳይሆን ማለት አይደለም እኔ አቀነበረ ያልኩኝ ያገጣጠመው ነገሮቹ ማገጣጠም ሆነ ነው የሚታይ አንቺ ሳታስብ ይው የሚታይ ብዙ ነገር ተገጣጥመዋል በጣም ብዙ ነገር አሁን ያ ነገር ደግሞ ምልክት ነው ለሚያዳመጥ ሰው ለሚገነዘብ አምላክን ለሚፈራ ሰው ትክክል ነው አይ ያኔ መስማ የለኝም ለሚል ሰው ደግሞ መብቱ ነው ስለዚህ በብዙ መልኩ አምላክም ስራውን እየሰራ ነው እያስረዳ ነው ለሰዎች በብዙ መልኩ ስለዚህ እኔ እውነት ለመናገር የራሴ ሀሳብ አይደለም የራሴ ነገር ምንም ነገር እንዲ አይነት ሲጀመር እንዲህ አይነት የሌለ ደፋር ነገር አንድ ሴንቴንስ መጽፍ አልችልም እኔ እምነት ኖሮኝ ማለት ነው ማንም ሰውም እምነት ኖሮ የአለም መንግስት ቢሰባሰብ ሃይማኖት መፍጠር አይችልም ራሱ መጽሐፍ መጽሐፍ አይችሉ ዝም ብለው ግን እዛ ውስጥ የሆነ ነገር ነገ እየበረዙ እየቀለሱ ምናምን የሆነ ነገር መፍጠር ይችላሉ ከዛሬ ሶስት ወር ወር አካባቢ የሰጠው አንድ ኢንተርቪውን እያዳመጥኩ ነበር እና እዛ ላይ ቅዱስ ማን እንደሆነ አላቅም ብቻ አንድ መልአክ መቶ ይህን መጽሐፍ ሰጠኝ ነገብሪል መቶ መጽሐፍ ሰጠኝ እና ይህንን መጽሐፍ መጽሐፍ ሰጥቶኛል ብለህ ነበር አይደለ ገብሪኤል መጽሐፍ ያ መጽሐፍ ይሄ ነው አሁን ይጻፍኩት አሁን ምን ነገር ሁሉ እሱ የተሰጠህ መጽሐፍ መጀመሪያ ሲመጣ ሁለት ህቶች ይጭምራሉ ተኛን እንደዚህ በላያችን ላይ በረረ መጀመሪያ ገብርኤል ዝም ብሎ ኔጋ ዘው ብሎ አልመጣም እግዚአብሔር ነው ያለው ገብሪኤል ምንባል መልአክ ተወዳን ተየመጣ ነው ሲለይ ስዞር የበረረ መጣ ሹፍ መጣ እንደጀት ከዛ በኋላ አጠገቤ ሲደርስ በጣም ግዙፍ ነው እያነሰ እያነሰ መጣን አጀን አሁን በደረታችን ተኛን እኔን ሁላችን አየን ላያችን ላይ በረረ ኃጢአት ከሰራን ብሎ ፈተሸን ከዛ በኋላ እኔን ብቻ ቀና አደረገና አንደኛ ኮፍያ ለማደርገው የሙስሊም የሚመስል ሌሎች ሃይማኖቶች የሚያደርጉት እሱን አድርጋለን ራሱን አሳንሶችን አከለ ከዛ ሰው ሆነና ገብሪል ራሱ ሰው ሆነና ያን ኮፍያ አንድ ፈቀደ ሁለተኛ ሻሹን ፈቀደልኝ ሁለት ሶስተኛው ላይ ደግሞ መጽሐፉን አሳየኝ መጽሐፉን ሳየው ገባ በውስጥ ይበቃ ከዛ በኋላ አይን የተከፈተ የትን ቦታ ሳይሆን መላእክቶቹ አራቱ መላእክቶች ይታዩኛል ሆኖ መቼ ነበር መጽሐፉን የሰጠ ገብሪል መጽሐፉን በትክክለኛ ጊዜ ይሄ ነው ባልልም ዘጠኝ ዓመት አስር ዓመት ይሆናል ከመጽሐፉ ከተሰጠ ማለት ነው እስከ ዛሬ ድረስ ታዲያ ለምን አልወጣም ለምን አልተጻፈም አሁን በዚህ ሶስት ወር ውስጥ ነው መጽሐፍ የጀመርከው ኖ ኖ አሁን የተጻፉት መጻፍቶች እኮ ያን የተጻፉ ናቸው አሁን እስካሁን ያለው ማለት ነው አሁን ደሞ እየተጻፈ ነው በጣም እያንዳ አምላክ እኮ አንድ ነገር ነው የሚነግርሽ ማል ተሰጠ አይደለ መጽሐፉ ተሰጠ ጭንቅላት ውስጥ ገባ ሰው ነኝ ብለሃል እንግዲህ እንደ ሰው አስባሉ ራመዳለው ረሳለውኝ ሁ ሰው የተባለውን ተግባራቶች እንዳለ አደርጋለሁኝ

ጋ ቀን አለው አሁን የሆነ ነገር የሚነገርበት ቀን አለው ውስጡ የተነገረኝ ነገር እናም ውስጤ ደግሞ ከክስተት ጋር የሚገጣጠምበት ቀንና ጊዜ አለው ሁሉ ነገር ከዛ ጋር ነው የሚከሰተው የምጻፈው ነገር ደግሞ እዛ ላይ የምጽፈው ነገር ደግሞ በዚህ ውስጥ ከክስተት ጋር ሲገጣጥም የምጽፈው ነው ሁልጊዜ በአንዴ ብዙ ብዙ ገጽ አልጽፍም አሁን መቶ መቶ ሰባ ገጽ ይሆናል የበተንኩትኝ ከዚህ በኋላም ደግሞ እሺ ሌላው ደግሞ ያን ኢንተርቪው ላይ የተሰጠኝ መጽሐፍ ሁለት መቶ ገልጽ ነው ብለ ነበረ አሁን ደግሞ በሶስት ምዕራፍ ስንተኛው ገልጽ ላይ ደርሳል ሁለት መቶ ገጽ ይሆናል ያልኩት አደለም ሁለት መቶ ገጽ ይሆናል ያልኩት እርግጠኛ አደለም